በሀዲያ ዞን የሆሳዕና ከተማ ነዋሪ መሆናቸውን የተናገሩትና ለደህንነታቸው ሲባል ስማቸው እንዳይጠቀስ ጠየቁ አንድ አስተያየት ሰጪም የሀዲያ ዞንና የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር መቀመጫ በሆነችው ሆሳዕና እንዲሁም በሾንና በጎንቦራ ከተሞች የዘፈቀደ እስር መበርታቱን ተናግሯል። ካለፈው ሳምንት አንስቶ በአጭር ጊዜ ውስጥ ከ30 በላይ ሰዎች ተይዘዋል። በተለይ የወጣቶች እስር ተበራክቷል ብሏል። እኛ ጋ አንደኛ ችግር በጣም ጎላ ብሎ ሊቀረፍ ያልቻለ ነው፣ ያልተቻለ ጉዳይ ነው። በጣም ረጅም ጊዜ ሆኗል። ሰዎቹ አንደኛ ያው እንግዲህ የሆሳዕና ከተማም ያለው እንደ ሾኒ አካባቢ ያሉ ሰዎች ቢያንስ 30 በላይ የሆኑ ሰዎች ያለምንም ምክንያት የታሰሩ በዚህ በደሞዝ ምክንያት በጣም የደሞዝ ችግሩን በዚህ ዲፊሲቲ ላይ ያስገቡ ሰዎችን ደግሞ ለይቶ እንዳይታሰር የፍርድ ቤት ውሳኔ እንኳን ተሰጥቶ ቢሆን ምን ልበል እና የህግ በላይነት እንዳይከበር ያደርጋል። አንድ ሰው ቢሰርቅ አይታሰርም፣ እንትን አይደረግም። ምክንያቱም ያን ያጠፋው ግለሰቡን አይጠይቁም። እንደዚያ ነገሮች በጣም ጎልቶ ይታያል እኛ አካባቢ። ስለዚህ ያንን ጉዳይ መንግስትም ያው ጣልቃ ገብቶ እንዲፈታ የሚናገሩ ሰዎችን ያው በማይታወቅ ምክንያት እየታሰሩ ነው ያሉት። የታሰሩት ወጣቶች በዞኑ አለ የሚሉትን ብልሹ አሰራር በተለይም አድላው አሰራርን የሚነቅፉ ናቸው ሲሉም አስተያየት ሰጪው ተናግሯል። የእነሱ መታሰር ብቻ ሳይሆን ማታ 8 ሰዓት ላይ ቤታቸው ተሰብሮ እንግዲህ የታሰሩ ሰዎች በልጆች በሚስቶች ፊት ላይ እየተገረፉ እየተቀጠቀጡ ነው የሚታሰሩ። በጣም የፖሊስ አያያዝ ራሱ በጣም ሰብአዊ ያልሆነ ድርጊት እየተፈጸመ ያለ ነው እና ያለ አግባብ የሰው ሰብአዊ መብት ዲሞክራሲ የሚባል ነገር ምንም ጭላንጭ የሌለ ኤሪያ ነው። እኛ ስለ መብቱ እንኳን ብትናገር አትችልም። የታሰሩትም እኩልነትና ፍትሐዊነትን የሚሰብኩ ሀሳቦችን በማንሸራሸራቸውና ተጠያቂነት እንዲረጋገጥ የሚጠይቁ ጽሁፎችን በማጋራታቸው ነው ሲሉ ተናግሯል። ከታሰሩት ውስጥ አንዱ በዋቸሞ ዩኒቨርሲቲ የአንትሮፖሎጂ መምህርና ሀዲያ ሚዲያ ሀውስ የተባለም የዩቱብ ማህበራዊ ብዙሃን መገናኛ ባለቤትና መስራች መለስ አብርሃም እንደሆነም አስተያየት ሰጪው ጠቅሰዋል። እሳቸው የታሰሩትም የተለያዩ ይዘቶችን በተለይም የአፈር ማዳበሪያ አቅርቦት እጥረትና የመንግስት ሰራተኞች ደሞዝ በወቅቱ እንዲከፈል የሚጠይቁ ሀሳቦችን በማጋራታቸው እንደሆነም አስተያየት ሰጪው ያምናሉ። በዚሁ የተነሳ የዞኑና የክልሉ መንግስት እንደሚፈልጋቸውና ማስፈራሪያና ዛቻ ሲደርስባቸው እንደነበረ አቶ መለሰ ራሳቸው ባለፈው ሳምንት ለአሜሪካ ድምፅ ተናግረዋል። በዋናነት በሀዲያ ዞን አሁን ላይ ደግሞ ከማዕከላዊ ኢትዮጵያ ክልል መንግስትም ከፍተኛ ተጽዕኖ ይደርስብናል። ይህን ምንድን ነው ምን እንደሰራ ምን ጥፋት እንዳጠፋን እንኳን ሳይታወቅ ወይም ጥሪም ሳያወጡ ባገኙን ቦታ አፍሶ ያስራሉ። እኔ ከዚህ በፊት 2 ጊዜ ታስሬያለሁ። አንድ ጊዜ ለ5 ወር፣ ሁለተኛ ጊዜ ደግሞ ለ2 ወር ያለ ፍርድ ቤት ትዕዛዝ ተይዤ ያለ ፍትህ 7 ወር ታስሬ ነው የወጣሁት። አሁን ደግሞ ሰሞኑን ወንድሞቻችን እየታሰሩ ነው። እኛም እየተፈለግን ቤት እንዳንቀመጥ በአካባቢያችን እንዳንኖር ተደርገን ተሰደን ያለ ነው። ስማቸው እንዳይጠቀስ ጠየቁ ሌላ አስተያየት ሰጪ ተከታዩም ብሏል። አሁን ስንት ሰው ታሰር የሚለውን ሾኔ ከተማ ላይ በጣም ብዙ ናቸው። ጎንቦራ ላይም በጣም ብዙ ናቸው። ከ30 በላይ ናቸው ማለት ነው። የሆሳዕና 2 ሳይጨመር ማለት ነው 34 አካባቢ እንደሆኑ ነው። በጣም ብዙ ናቸው። አሁን ማረሚያ ገብተዋል። እንደውም ከከተማ ወደ ማረሚያ እንዲገቡ ተደርጓል ማለት ነው። የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሳሙኤል ሽጉጤ ግን የዘፈቀደ እስር እየተካሄደ ነው በሚል የሚቀርበውን ትችት አይቀበሉትም። ሆሳዕና፣ ጎንቦራና ሾኔ አካባቢ ላይ አሁን በምትላቸው አይነት የታሰሩ ሰዎች የሉም። በተለይ ጎንቦራ ላይ አንድም ሰው ስለመታሰሩ መረጃ የለኝም። ሆሳዕና አካባቢ ላይ በማህበራዊ ሚዲያ ጸብ ቀስቃሽ የሆኑ ግጭትን የሚፈጥሩ በብሔርን ከብሔር የሚያጋጭ ሃይማኖትን ከሃይማኖት የሚያጋጩ መረጃዎችን ያሰራጩ ግለሰቦች የተጠረጠሩ በፍርድ ቤት ትዕዛዝ ያለ ፍርድ ቤት ትዕዛዝ ሳይሆን በፍርድ ቤት ትዕዛዝ የታሰሩ አሉ። ያው ሆሳዕና አካባቢ ላይ አሁን እንደኛ በዞን እና በከተማ አስተዳደሩ 4 ተጠርጣሪዎች አሉ። እነዚህም ቢሆን የተያዙት በፍርድ ቤት ትዕዛዝ ነው። በአካባቢው ግጭትና ሁከት እንዲነሳ ብጥብጥ የፈጠሩ ተጠርጣሪዎች በፍርድ ቤት ትዕዛዝ ታስረዋል ሲሉም ለአሜሪካ ድምፅ ተናግሯል። በሕግ የሚፈለጉ 37 ሰዎች መታሰራቸውና 13ቱ መለቀቃቸውንም ኃላፊው አስታውቋል። በምስራቅ ባደዋቸው ውስጥ ኤረንሶ አካባቢ ለእኛ ለከምባታ ዞን አጎራባች የሆኑ ቀበሌያት አካባቢ ላይ በቅርብ ጊዜ ከአላባ፣ ሾኔ፣ ሶዶና አርባ ምንጭ የሚወስድ የፌዴራል መንገድ በመዝጋት ዘረፋ ሲያካሄዱ የነበሩ ከመንግስትና ከግል ተቋማት ጥበቃዎች ላይ መሳሪያ እየነጠቁ በተጨማሪ ጸጥታ ለማስከበር ከሄዱ ፖሊሶች ጭምር መሳሪያ ነጥቀው ዘረፋ እያካሄዱ ያሉ፣ ሌላው ትምህርት ቤት አካባቢ ትምህርት እንዳይጀመር በአካባቢው አፍ መፍቻ ትምህርት አትሰጡም በሚል ትምህርት ቤቶች አካባቢ ወደ 5 ትምህርት ቤቶች እንዲዘጉ ያደረጉ፣ በተጨማሪ በአካባቢው ያለው የመንግስት መዋቅር ስራ እንዳይሰራ ያደረጉ፣ ጸረ ሰላም ኃይሎች ስለመኖር
መኖራቸው በክልሉ ሰላምና ጸጥታ ቢሮ ጭምር ተገምግሞ ግብረ ኃይል ተዋቅሮ የማስከበር ስራ ሆሳና ላይ በማህበራዊ ሚዲያ ጋር ተያይዞ አራት ናቸው። የዛሬውን መረጃ አልወሰድኩኝም። ወደ 33 አካባቢ ከነበሩት 13 አካባቢ መለቀቃቸውን መረጃ ወስጃለሁ። አሁንም በፍርድ ቤት ማደኛ እየተፈለጉ ያሉት ዛሬም የገቡ ይኖራሉ። የማዕከላዊ ኢትዮጵያ ክልል ፕሬዝዳንት እንዳሻው ጣሰው ከሁለት ሳምንታት በፊት በአንድ ህዝባዊ ስብሰባ ላይ ሲናገሩ የሀዲያ ዞንን ጨምሮ በተለያዩ አካባቢዎች የሚገኙና የመንግስት ባለስልጣናት ስራቸውን እንዳይሰሩ ያደርጋሉ ያሏቸው 276 ወጣቶች በቁጥጥር ስር እንደሚውሉ ጠቅሰውም ነበር። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።